ቻይና ሌሊቱን ለግልጽ ጦርነት አዋጅ እጅጉን የቀረበ ነው የተባለውን ታይዋንን ከበባ ውስጥ ያስገባ ጥምር ሰይፍ ሶርድ 2024 በጦርነት ጨዋታ እንደጀመረች ተነግሯል። አዲስ ዙር አደገኛ የጦር ልምምድ ቤጂንግ በሰሜን ደቡብና በምስራቃዊ ታይዋን ክፍል ከበባ ፈጸመች እንጂ የጦር ልምምድ ተብሎ አይታለፍም ተብሏል። ይህ ሁሉ ጣጣ የመጣው ጥር ላይ ተመርጠው ግንቦት ላይ ባለ ሲመታቸውን የፈጸሙት የታይዋኑ ፕሬዚዳንት ዊሊያም ላይ ቺንግ በብሔራዊ ቀን ላይ ያደረጉት ንግግር ፕሬዚዳንት ሺ ጂንፒንግን በማናደዱ ነው። ከባድ ማስጠንቀቂያ ለታይዋን ገንጣዮች አሊያም ቅጣት የሚል ስም የተሰጠው የቻይና አደገኛ የጦር ልምምድ ኤዥያ ፓስፊክን ሲነጠውሏል። ቻይና የመጀመሪያ ወታደራዊ ልምምድ በቤጂንግና በቴፒ ግራጫ ቀጠና ግሬይ ዞን ውስጥ መሆኑ ምናልባትም አንድ እርምጃ ለጦርነት ወደፊት ሺ ጂንፒንግ እንደተንቀሳቀሱ ያሳያል ይላሉ የኤዥያ ፓስፊክ ወታደራዊ ተንታኞች። ግራጫው ቀጠና አደገኛ በሰላምና በጦርነት ቅኝት ውስጥ ያለ በመሆኑ ሁኔታዎች ለታይዋን አደገኛ ምልክት ናቸው። በተለይም የቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት የታይዋን ነገር የዲፕሎማሲ ጉዳያችን አይደለም በሚል ብርቱን መግለጫ ሌሊቱን መስጠቱ ከሶርድ 2024 የጦር ልምምድ ጋር አብሮ የሚታይ ሆኗል። ለዚህም ነው ቻይና የተቀናጀ ጦርነት እንጂ ልምምድ ጀምራለች ለማለት እንቸገራለን የሚሉት የታይዋኑ ፕሬዚዳንት ዊሊያም ላይ ቺንግ። ቻይና በግልጽ ከብቤ ወደ ግዛቴ ለመጠቅለል አቅሜን ወቁልኝ አይነት ልምምዷን ያሳየችበት ነው ሲል ዘ ዋሽንግተን ፖስትም አስነብቦታል። በእርግጥ ታይዋን በአሁኑ ሰዓት የአሜሪካና የቻይና አንድ ቀን ሊፈነዳ የሚችል የተቀበረ ቦምብ ወታደራዊ አቅም መፈታተሻ መድረክ እንደሆነች ይነገራል። ወጣ ገባ የሚለውን የቻይናና የአሜሪካን ግንኙነት በግልጽም ወደ ውጥረት ውስጥ ሊያስገባ የሚችል አጋጣሚ ይፈጥራል። ታይዋንም ጦሬ በከባዱ ተጠንቀቅ ላይ ነው ማለቷ ነገሮች ውስብስብ እየሆኑ መሄዳቸውን ይጠቁማል። ታይዋን ብሔራዊ ቀኗን ስታስብና ፕሬዚዳንቷም ጸባጫሪ ንግግር ካደረጉ በኋላ ቻይና የጦርነት ጨዋታዋን በታይዋን ዙሪያ በተዋጊ ጀቶች በባህር ኃይል አባላቷ መጀመሯ አንዳች ምልክት ለቀጠናው እንዳለ ለመገመት አያዳግትም ተብሏል። የቻይና ጦር ምስራቃዊ ቲያትር እዝ በደቡብ በምስራቅና በሰሜን ሶርድ 2024 ቢ ልምምዳችንን ጀምረናል ሲል አረጋግጧል። ልምምዱ የባህርና የአየር ውጊያ ዝግጅት አሰሳ ወሳኝ ወደቦችንና አካባቢዎችን እንዴት መዝጋት ይቻላል፣ የባህርና ምድር ላይ ኢላማዎችን ማነጣጠርን ያካተተ መሆኑን የዙ ቃል አቀባይ አሳውቀዋል። የቻይናን ብሔራዊ አንድነትና ሉዓላዊነት ለመጠበቅ ልምምዱ ወሳኝነት እንዳለው እዙ እያመነበት ይገኛል። የታይዋን መከላከያ ሚኒስትር የቤጂንግ ምክንያት አልባና ተንኳሽ ተግባር ነው ይለዋል። ያም ሆኖ ደሴቷን ለመጠበቅ እንደ ሁኔታው ምላሽ ለመስጠት አስፈላጊውን ኃይል አሰማርቻለሁ ብለዋል። በ21ኛው ክፍለ ዘመን የታይዋን የፖለቲካ ደረጃ ምን ላይ እንዳረፈ ለመገመት እያዳገተ መጥቷል። አወዛጋቢ በአደገኛው ቀጠና ላይ ያለ የአሜሪካና የቻይና መፋለሚያ መድረክ እንደሆነም ይታወቃል። ታይዋንን እንደ ሀገር አሜሪካን ብትሆን እውቅና አልሰጣቻትም፣ ግን ቫቲካንን ጨምሮ 13 በመንግስታቱ ድርጅት እውቅና ያላቸው ሀገራት ታይዋንን ሀገር ብለዋታል። ታይዋን በግልጽ የቻይና ሪፐብሊክ አርኦሲ በሚል መጠሪያዋ የምትታወቅ ሲሆን ከቻይና ህዝብ ሪፐብሊክ ፒአርሲ ወይም ዋናዋ ቻይና በ1949 መገንጠሏ ይታወሳል። ፒአርሲ አሮሲን የግዛቱ አካል አድርጋ ብትቆጥራትም ቻይና ሪፐብሊክ ታይዋን ራሴን የቻልኩ አገር ነኝ ካለች 75 ዓመታት ነጉደዋል። ቤጂንግ ግን በምንም መለኪያ ቴፒ የግዛቴ አካል ናት በሚል የሙጠኝ እንዳለች ነው። በተለይም ሰርጥ ተሻጋሪ ውጥረት እየተባባሰ የመጣው በ2016 ሳይሊንግ ዎን ወደ ስልጣን ከመጡ በኋላ እንደሆነ ይታወሳል። ምንም እንኳን ወታደራዊና ፖለቲካዊ ሂደቶች ከቻይናው የእርስ በርስ ጦርነት በኋላ ወደ ታይዋን የተሻገረው ኃይል ለታይዋን መገንጠልና የመንግስታቱ ድርጅት ከቻይና ይልቅ ለታይዋን እውቅና ሰጥቶ እስከ 1971 መቆየቱ የራሱን አሉታዊ ፖለቲካዊ ሚናውን ተወጥቷል የሚለው በምክንያትነት ይነሳ እንጂ ግጭቱ ዛሬ መልኩን ለውጧል። አሜሪካ በ1979 በጂሚ ካርተር አማካኝነት ዲፕሎማሲያዊ ግንኙነቷን ከታይዋን ይልቅ ወደ ቻይና ማድረጓና የአንድ ቻይና መርህን ከቢራዊ ማድረጓ ዋሽንግተን ከቻይና ሪፐብሊክ ታይዋን አሮሲ ወደ የቻይና ህዝብ ሪፐብሊክ ቻይና ፒአርሲ ፊቷን ማዞሯን ያሳያል። አሜሪካ በህጓ ውስጥ ታይዋን ስትጠቃ አብረናት እንቆማለን በሚልና በወታደራዊ ድጋፎች ቴፒን እያጠናከረቻት ዲፕሎማሲያዊ ግንኙነቷንም ከመቼውም ጊዜ በላይ ብታበረታውም እውቅናው ለኮሚኒስት ፓርቲ ነው። ቻይና ከቅርብ ጊዜ ወዲህ ታይዋንን ወደ ግዛቷ ለመጠቅለል በወታደራዊ ልምምድ ስም ጡንቻዋን በቀጠናው ላይ እያሳየች ነው። መልእክት ለአሜሪካ ይሉታል።
አዲሱ የታይዋን ፕሬዝዳንት ዊሊያም ላይ ቺንግት የትኛውንም ወረራ ከላከላለው ቻይና የታይዋንን 23 ሚሊዮን ህዝብ መወከል አትችልም በሚል ሐሳብ መስጠታቸው ቤጂንግን አናዷታል። የቻይና ህዝብ ነጻ አውጪ ጦር PLA የፕሬዝዳንቱን ንግግር ተከትሎ ጸባጫሪ ልምምድ እንደሚያደርግ ተጠባቂ ነበር ብለዋል ቦኒ ግላሰሪ የጀርመን ማርሻል ፈንድ ኢንዶ ፓሲፊክ ፕሮግራም ማኔጂንግ ዳይሬክተር። የሺ ጂንፒንግ ውሳኔ ዋሽንግተን ቀይ መስመሩን እንዳስት ለማሳየት ጭምር ነው ተብሏል። ቤጂንግ ከሆነ በሰላም ካልሆነ በኃይል ቴፒ ትቀላቅለናለች ካለች ዋል አደር እንዳለች ይታወቃል። ከዚህ ቀደም ላይ ወደ ፕሬዝደንትነቱ በመጡ በሶስተኛው ቀን ጥምር ሳይፍ ስወርድ 2024 ኤን የሶስት ቀናት ወታደራዊ ልምምድ ቻይና ማድረጓ ይታወሳል። ቻይና ቀን እየጠበቀች የምታደርገው ወታደራዊ እንቅስቃሴ አደጋ ይዞ የመጣ መሆኑን የሚረዱት ታይዋናውያን ዛሬም ከበባ ውስጥ ነን የሚል ድምዳሜ ላይ ደርሰዋል። ቤጂንግ ውስጥ ቤተሰብ የሌለው የታይዋን ሰው የለም በሚባልበት አጋጣሚ በዋሽንግተን በኩል ታይዋን ግንኙነቷን ከቻይና ጋር እያጠበበች መጥታለች። ሺ ታይዋን በኃይልም ቢሆን የቤጂንግ ትሆናለች ባሉበት አጋጣሚ 34 የባህር ኃይል መርከቦች 125 ተዋጊ ጀቶች በምድር በአየርና በባህር ከበውኛል ታይዋን በሚል ክስ እያቀረበች ነው። ምንም እንኳን ዝግጁ ነኝ ታይዋን ብትልም ሰሞነኛው የቻይና ወታደራዊ ግፊት በ1988 የመጀመሪያውን ምርጫ ስታደርግ የነበረው ቢል ክሊንተን የባህር ኃይላቸውን እንዳንቀሳቀሱበት አይነት ጊዜ ሆኗል። በ1997 የአሜሪካ አፈ ጉባኤ ታይዋንን ከጎበኙ በኋላ በ2022 ዴሞክራቷ ናንሲ ፔሎሲ ቴፒን መጎብኘታቸው ይህን ውጥረት የሚያሳይ ተደርጎ ይወሰዳል። የዩክሬንና የሩሲያ ጦርነት፣ የኤዥያ ፓስፊክ ውጥረት፣ የመካከለኛው ምስራቅ ጦርነት፣ የኮሪያ ልሳነ ምድር ፍጥጫ ከአሜሪካና ከቻይና ውጥረት ጋር ሲዳመር ቀጠናው አደገኛ ደረጃ ላይ መድረሱን ያመላክታል ተብሏል።